አሁን የሚገኘው በሰሜን ሸዋ ዞን አንጾኪያ ገመዛው ወረዳ አምባ ቀበሌ ነው። በዚህ ቀበሌ እየደረሰበት ያለውን ወታደራዊ እርምጃ መቋቋም ተስኖት በመሸሽ ላይ የነበረው ተረፈ ጁንታ በርካታ ንጹሃን ዜጎችን በጅምላ ገድሏል። በጅምላ ከጭፈጨፋቸው ንጹሃን ዜጎች መካከል ነፍሰ ጡር እናቶች፣ ሴቶች፣ ህጻናት፣ አረጋውያንና አካል ጉዳተኞች ይገኙበታል። ይህ የጅምላ መቃብር ነው። በዚህ የጅምላ መቃብር 51 ንጹሃን ዜጎች ተቀብረዋል። ይህ ድርጊት ከአፋሩ ጋሊኮማ፣ ከጭና ተክለ ሃይማኖት፣ ከማይል ካድራና ከቆቦ አጋምሳ ጅምላ ጭፍጨፋ ጋር የሚስተካከል ድርጊት ነው። እግሬ አውጪኝ ብሎ ሲፈረጥጥ የነበረው ተረፈ ጁንታ ከመቶ በላይ ንጹሃን ዜጎችን በግፍ መግደሉን የተጎጂ ቤተሰቦች ይናገራሉ። አልጋ ላይ የተኙ አባዋራና አማዋራዎች፣ በሽተኞችን፣ ሴት ህጻናቶችን፣ እናቶችን እንግዲህ ተዋጊ ያልኳችሁ ከ20 እስከ 30 የማይሞት ወንድ ልጅ ግንባር ግንባር ቀደም የሆኑ ጀግና ልጆች ሞተውብናል። ሌላው ግን መቶ የደረሰው የጅምላ ቀብር ከክርስቲያንም ከሙስሊምም ሲል መንደር ላይ የተከሰተ ችግር ነው። መንደር ላይ የተፈጸመ አጸፋ ነው እና ይሄ አጸያፊ ዘግናኝ የሆነ ከማይካድራ እኔ ይህን የጅምላ ቀብር በህይወቴ የማይካድራን፣ የጭናን፣ የጉራ ፈርዳን በሞባይል በቴሌቪዥን ነበር ሳየ ነበረው። በአጋጣሚ እለት ሐሙስ እለት በህዳር 23 2014 ያው እዚህ የቆምንበት ላይ 51 አካባቢ የሚደርሱ ወንዶች በስተጀርባ ያለው መቃብር ላይ አንዱ ላይ 8 አንዱ ላይ 9 አንዱ ላይ 8 እያደረግን ጅብ ከሚበላቸው ብለን አዳር ሬሳ ሰብስበን እና ስድስት ሴቶችን ጨምረን በዛ ዕለት የቀብር ስነ ስርዓት አድርገናል። ህፃን ልጅ የ18 ዓመት የ10 ዓመት ልጅ አይነ በሽተኛ አይነ ስውር መሄድ ማችል ተመርታ የምትወጣውን ቤት ውስጥ እንደገና ደግሞ የአይምሮ ዘገምተኞች በሽተኞች የአይምሮ ዘገምተኞች መንቀሳቀስ የማይችሉ በረሃዘ ይሄ እግራቸው የሆኑ ሰዎችን ቤት እየገቡ እነኛን ሰው ያረዷቸው እመጫት ወልዳ ቤት የተኛችሁን እያጠባች መሸሽ ማችል ማለት ነው። ገና 15 ቀን ምናምን የሚሆናትን እዛ ውስጥ እየገቡ እነኝህን ግርዶሽ እየገለጡ ገደሏቸው። ንጹሃኑን ዜጋ መራመድ የማይችለውን መሳሪያ በእጁ ይዞ የማያውቀውን እንደዚህ እንደ ሽማግሌህ እንደካማው እንደዚህ አይነቱን እቤት ገብተው ያረዱት። ያው ሬሳውን እንደምታዩት አሁንም ይኸው እየጨመረ ነው። ይቺ ሴት ነች። ቤት ውስጥ ገብተው ነፍሰ ጡር ሴት ነው የመቷት። መደረግ የሌለበትን ነገር ነው አደጋ የደረሰብን። እዚህ የቆምንበት ቦታ ላይ 51 ወንድ ቀብረናል። እዚህ ጋር ማለት ነው ወንድ ጥቃታቸው ምናልባት በጦር ግንባር ብቻ አይደለም የተፋለሙን፣ ብዙ ማየት እንችላለን። እየዞሩ በጣም በርካታ ሰዎች አርደዋል፣ ቤታቸው ገብተው ማለት ነው። ሴት አንዷን ተነ ልጇ፣ እሷ አልሞተችም፣ ልጇን አርደዋል። ሁለት አባትና ልጅን አራት ማለት ነው በድምሩ ሰይድ መሐመድን ተነ ልጁ ማን ነው የመሐመድ ሰይድን ልጆ ሁለቱን ወንድማማቾች አርደዋል። ሌሎች በርካታ አቅመ ደካሞችን ቤት እየገቡ አርደዋል። ያው ተዛ በኋላ አሁንም ትናንትናም ስንቀብር ነው ያልነው፣ ዛሬም ሞታለ፣ አሁን መጣ እያሉ ነው ሬሳ ልንቀብር ነው። አሁን አካል ጉዳተኞች አሉበት። የተኙ ሰዎችን ቤት የተኙ ሰዎችን ሴቶችን ፈርታ ደንግጣ ሽፉንፉን ስትል እሷን በጥይት አእምሮ በሽተኛ የሆነን አካል ናባ ሲሉት ወይዱልኝ ምናምን ሲል እሱን በጥይት የጦሩ ኃይል ከዚህ እያ እየጠበቅን ነበር። እዚህ እየተዋጋን ከታች መጥቶ መንደሩን ጨረቻውን አስሶ ገብቶ ዳር እስከ ዳር ውጥር አድርገው ያዙት እና ቤት ለቤት ነው አብዛኛው የታረደው ህዝባችን ማለት ነው። የህወሓት የሽብር ቡድን በጅምላ ከገደላቸው ንጹሃን በተጨማሪ ሴቶችን ደፍሯል። ወደ አርሶ አደሩ ማሳ በመግባት ሰብላቸውን የሚችለውን ያህል ዘርፏል፣ ያልቻለውን ደግሞ አውድሟል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ምስራቅ አማራ ግንባር።